አሚን እንደምናደራችው እንደምንሰነበታቸው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ባለፈው የጀመር ነው የትምህርታችን ርዕስ የስደተኞች ተስፋ የሚል ነው የማቴዎስ ወንጌል ምዕራፍ ሁለት ቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገር የተወለደው የአይሁድ ንጉሥ ወዴት ነው ኮከቡን በምስራቅ አይተን ልንሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ንጉሱ ሄሮድስም ሰምቶ ደነገጠ ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቦ የታየበትን ዘመን ከነርሱ በጥንቃቄ ተረዳ ወደ ቤተ እነርሱን ሰዶ ሂዱ ስለ ህፃኑ በጥንቃቄ መርምሩ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኛ አላቸው እነርሱም ንጉሱን ሰምተው ሄዱ እነሆም በምስራቅ ያዩት ኮከብ ህፃኑ ባለበት ላይ መጥቶ እስኪ ቆም ድረስ ይመራቸው ነበር ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ወደ ቤትም ገብተው ህፃኑን ከእናቱ ከማርያም ጋር አዩት ወድቀውም ሰገዱለት ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ የማቀረቡለት ወደ ሄሮድስም እንዳይመለሱ በህልም ተረርተው በሌላ መንገድ ወደ ሀገራቸው ሄዱ እነሆም ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ህፃኑን ሊገድለው ይፈልገዋልና ተነሳ ህፃኑንና እናቱንም ይዘ ወደ ግብፅ ሽሽ እስክነግርህም ድረስ በዚያ ተቀመጥ አለው እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ሄሮድስም እስኪሞት ድረስ በዚህ አኖረ ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን እና በአውራጃዋ የነበሩትን ሁለት ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ ራሄል ስለ ልጆቿ ለቀሰች መጽናናትንም አልወደደችም የሉምና የተባለው ተፈጸመ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በህልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ ሕፃኑን እናቱንም ይዘ ወደ እስራኤል ሀገር ሂዳ አለ እርሱም ተነስቶ ሕፃኑን እናቱን ያዘና ወደ እስራኤል ሀገር ገባ በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ በህልምም ተረድቶ ወደ ገሊላ ሀገር ሄደ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ሁሉን ያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ለምህረት ለይቅርታ ለቸርነት ለበረከት የምትሰማ አምላካችን ሆይ ከፍ ከፍ እናደርግሃለን የመጽናናት ሁሉ ምንጫንተንህና ያዘነ የሚጽናናብህ የቆሰለ የሚፈወስብህ የደከመ የሚበረታብህ የጎበጠ ቀና የሚልብህ የታሰረ የሚፈታብህ አንተ ስለሆንክ በእውነትና መሰግንሃለን አንተ የስደተኞች ተስፋ ስለሆንክ ለስምህ ለተሰደዱት ሁሉ ደግሞ የመስቀል ወዳጆች በረከትህን ጸጋህን ሰላምና ደህንነትህን ስለምታበዛ ጌታ ሆይ ከፍ ከፍ እናደርግሃለን እንደ ቸርነትህ እንደ ምህረት ታላቅነት በግብፅ ስለመሰደድ ዛሬም ለስደተኞች መጽናናትን በረከትን ሰላምን በሰላም ወደ ሀገራቸው መመለስን እንድትሰጥልን እንማጽንሃለን ቸርሰውን ምትወድ ሆይ እኛም በሰጠህን ዘመን ሁሉ ደግሞ የሰጠህንን መልካም ነገር ሁሉ እንድታጽናለን ባለ ሀገሮች ባለ ወገኖች ባለ ህዝቦች ባለ መንግስቶች እንታደርገን አቤቱ እንማጸናሃለን ሰላም ጀመረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ተሁንልን በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንተ ይገባሃል ከእርሱ ጋር ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለም አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ትምህርታችን ርዕስ የስደተኞች ተስፋ የሚል ነው የጌታችን መድኃኒታችን ኢየሱስ ክርስቶስ ካለፈባቸው የህይወት ተግዳሮቶች አንዱ ስደት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ህፃን ሳለ በንጉስ ሄሮድስ ምክንያት ተሰዷል መሰደዱ ብዙ ምስጢራትን የያዘ ሲሆን ከነዚያ ምስጢራት አንዱ ስዱድ ኢየሱስ የስደተኞች ተስፋ መጽናኛ መሆኑን ያሳየናል ጌታችን መድኃኒታችን ኢየሱስ ክርስቶስ አስደሳች ልደቱ እንደተነገረ ወዲያውኑ የመጣው ነገር ስደት ነው ይህ ዓለም ከታላቅ ደስታ በኋላ ታላቅ ሐዘን ከታላቅ ክብር በኋላ ታላቅ ስደት ሊነሳበት የሚችል ያልረጋ አለም ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለዱ ነገር የሁል ጊዜ አዲስ ዜና ነው እርሱ በዚህ ዓለም በስጋ በመወለዱ የዓለምን ዘመን ለሁለት ከፍሎታል አመተ ምህረት ብለን የምንጠራው ያኛውን ዘመን ከክርስቶስ ልደት በፊት የነበረውን አመተ ፍዳ አመተ ኩነኔ ብለን እየጠራል ነው ስለዚህ ጌታችን ኢየሱስ ክርስቶስ በመወለዱ የዓለምን ዘመን ለሁለት ከፍሎታል የሚያምነውም የማያምነውም ዓለም ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እያለ ዘመን ይጠራል። ይሄ የሚያሳየን ጌታችን ኢየሱስ ክርስቶስ የዓለምን ዘመን ለሁለት እንደከፈለ ነው እርሱ በእያንዳንዱ አማኝ ልብ ውስጥ በእምነት ሲወለድ ታሪካቸውን ለሁለት ይከፍለዋል ጌታችን ኢየሱስ ክርስቶስን ስናገኝ ሕይወታችን ሁለት ገጽ ይኖረዋል ያለፈው ሕይወቴና ያሁኑ ሕይወቴ ለማለት እንበቃለን እርሱ በሰው ሕይወት ውስጥ በእምነት ሲወለድ ለሰው ልጅ ኀጢአት ለሰው ልጅ ውድቀት ለሰው ልጅ ሞት ነበር የሚል ቅጽል ነበር የሚል ማሰሪያ ይሰጠዋል ያለ ክርስቶስ ኃጢአትን በነበር ያለ ክርስቶስ ሁከትን በነበር ያለ ክርስቶስ ሞትን በነበር መናገር አይቻልም እርሱ ታሪካችንን ሁሉ ወደ ውኋላ ይጥለውና አዲስ ታሪክ ይሰጠናል ካሮጌው ቤተሰብ አውጥቶ አዲስ ቤተሰብ የሆነችውን ቤተ ክርስቲያንን ይሰጠናል ከአዳም ግንድነት ላይ ዘንጥፎ በአዲሱ የወይን ግንድ በአዲሱ የወይን ግንድ ላይ አካለ ክርስቶስ ሁነን እንድንሰየም ያደርገናል ስለዚህ እርሱ ዘመንን ብቻ አይደለም ለሁለት የሚከፍለው ክፉ ታሪካችንን ለሁለት ይከፍለዋል በክርስቶስ ህይወት እንደሚለወጥ ራሳችንም ብዙዎችም ምስክሮች ናቸው ሰው በፍላጎቱ ብቻ ያለ ክርስቶስ ህይወቱ ሊለወጥ አይችልም ሰው በእድሜው ብቻ ያለ ክርስቶስ ሊለወጥ አይችልም ሰው በእውቀት ብቻ ያለ ክርስቶስ ሊለወጥ አይችልም ሰው ለራሱ መድህን መሆን ቢችል ኖሮ እርሱ መድህን ዓለም ሆኖ ወደ ዓለም አይመጣም ነበር ለዚህ ነው እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ አለ እናንት ደካሞች ሸክም የከበደባችው ሸክማችሁን ጥላችሁ ወደ እኔኑ አላለም ሸክምን ሊያራግፍ ቀና ሊያደርግ ነፃነት ሊያጎናጽፍ የሚችል እርሱ ብቻ ነው ስለዚህ ለሃጢያተኞች እውነተኛ አድራሻቸው ክርስቶስ ነው እርሱ እውነተኛ የነፍሳቸው መድኃኒት ነው እርሱ እውነተኛ የነፍሳቸው አርነት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመሰደዱ ለስዱዳን ተስፋ ሁኗል የማቴዎስ ወንጌል ምዕራፍ ሁለት ቁጥር አንድ ጀምሮ ባለፈው የመጀመሪያው ክፍል ትምህርታችን ማስተንተን ጀምረናል ዛሬ ምንቀጥላለን ኢየሱስም በይሁዳ ቤተልሔም በንጉስ በሄሮድስ ዘመን በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉስ ወዴት ነው ኮከቡን በምስራቅ አይተን ልንሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል النزي سبع سجل كمسراك ود إيرو ساليم يمتوت ود كرستوس يجسك جسوت لي سيدرو اللات بيشانو طبب انفلقو برنا ورق <applause> انفلقو زنا انفلقو سلطان انفلقو ايد اللم يمتوت لي سيدرو اللاتنو ودك زيابير بيت سنمت የመጀመሪያውም የመጨረሻውም አላማችን እግዚአብሔርን ማምለክ ሊሆን ይገባዋል ሌሎች ነገሮች ሁሉ እግዚአብሔርን የማምለክ ትርፍ ናቸው ሌሎች ነገሮች ሁሉ እግዚአብሔርን የማምለክ በረከቶች ናቸው እኛ አምልኮቱን እንደሚገባ ከሰጠ ነው እርሱ በረከቱን እርሱ ሰላሙን እርሱ ደህንነቱን ያጎናጽፈናል እነዚህ የምስራቅ ነገስታትና ጠቢባን ከሩቅ ሀገር የመጡት ለክርስቶስ ሊሰግዱለት ብቻ ነው ነገስታት የሚሰግዱለት ከሆነ የነገስታት ንጉሥ ነው ነገስታት የሚገብሩለት ከሆነ የነገስታት ንጉሥ ነው ንጉሥ ሄሮድስም ሰምቶ ደነገጠ ኢየሩሳሌምም ሁሉ ከእሱ ጋር የካህናትም አለቆች የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ንጉሥ ሄሮድስ ለምንድን የደነገጠው ይሄ ዜና በተሰማ ሰዓት ንጉሥ ሄሮድስ ኃይለኛ በሆነ በሽታ ተይዞ እየተሰቃየ ነበረ ሞቱን የሚጠባበቅ እሞት አፋፍ ላይ ያለ ሰው ነበረ ለምን ደነገጠ? ይሄ ብቻ አይደለም የተወለደው የአይሁድ ንጉስ ብለዋል ስለዚህም አንድ የተወለደ ንጉስ ንጉስ ለመሆን ቢያንስ ሀያ ዓመት ያስፈልገዋል ሄሮድስ ግን የቀረው ሶስት ዓመት ነው ለምን ደነገጠ የሰው ልጅ በበሽታ ውስጥ ሆኖ የሰው ልጅ በጣሩ ውስጥ ሆኖ ገና እኖራለው ባይ ነው እኖራለው ባይነቱ ተስፋው መልካም ነው ነገር ግን አሁንም ሌላውን ገድሎ ለመኖር ነው የሚያስበው ንጉስ ሄሮድስ ቀኑ እየመሸበት ቢሆንም ግፉ ግል ያባራ አልቻለም ሰዎች ሞት አፋፍ ላይ ስለደረሱ መልካም ይሆናሉ ብለን ማሰብ የለብንም ወንጌል ያልመከረውን የሞት መርዶ ሊመክረው አይችልም ሞት ለዚህ አለም ሰው ፍጻሜ ሆኖ ተሰጥቷል ሰው ቢማርበት ጥሩ ነው እግዚአብሔር ግን መደበኛ መምህራን አድርጎ የሰጠው አስተማሪዎችንና መጻሕፍትን ነው ሰው ከመጽሐፍ ካልተማረ ሰው ከመምህራን ካልተማረ ከሞት ሊማርም አይችልም እርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አጣንሽም ህዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲተጽፏልና በይሁዳ ቤተልሔም ነው አሉት ይህ ሰው የብሩይ ኪዳን አማኝም አደለም ኦሪትን የሚቀበልም አደለም አህዛባዊ የሆነ ንጉስ ነው ነገር ግን ከነቢዩ ሚኪያስ ጠቅሰው በነገሩት ጊዜ አመነ ለምን ስንል ስልጣኑን የሚነካ መጥቷልና ስልጣኑን የሚቀናቀን መጥቷልና እርሱን እንደሚመለከት ትንቢት አድርጎ ወሰደው አንዳንድ ሰዎች መጽሐፍ ቅዱስን በሙሉ አያምኑ እነሱን የሚነካ ከነሱ ጋር የሚያ ሲመስላቸው ሀሳባቸውን የሚያጸድቅ ሲመስላቸው ይጠቅሳሉ መጽሐፍ ቅዱስን አንዱን ቁጥር አለማመን ሙሉን አለማመን ነው አንዱን ቁጥር የሚያምንም ሙሉውን የሚያምን መሆን አለበት ካቆምንበት ዛሬ እንቀጥላለን ከዚህ በኋላ ሄሮድስ ከዚህ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከነርሱ በጥንቃቄ ተረዳ ይላል ይህ ሰው ታላቅ ጥንቃቄ አድርጎ ነገሩን ሁሉ በዳኛነት ጠባዩ መረመረ በዚያ ዘመን ንጉስ ዳኛም ነው ፍትህ ሰጪም ነው የሚደንቀው ንጉሱ ዳኛም ሁኖ ፍትህ ይረጋ ነበረ ዛሬ ሺ ዳኞች አሉ ፍትህ ግን ሊረጋ አልቻለም ምክንያቱም ገንዘብ በሚናገርበት ዘመን ፍትህ ጸጥ ስለሚል ነው ዛሬ ዳኛው ገንዘብ ነው ገንዘብ ያጸድቃል ገንዘብ ያስኮንናል ገንዘብ ያስወግዛል ገንዘብ ያስፈታል ከዚህ በኋላ ሄሮድስ ሰብአ በስውር ጠርቶ እነዚያን ፈሪሳውያን የካይናት አለቆችን በጓሮ በራስ አስወጣና በፊት በር ደግሞ ሰብአ ሰገልን አመጣ በስውር ጠራቸው ወደ ቤተልሔምም እነርሱን ሰዶ ሂዱ ስለ ህፃኑ በጥንቃቄ መርምሩ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው በውስጡ ያለው መልእክት እኔ ደግሞ መጥቼ እንድገድለው ነው እንድሰግድለት የሚለው በውስጡ ያለው ቃል እንድገድለው ነው አምልኮ የሚመስሉ ማስመሰሎች አክብሮት የሚመስሉ ማቃለሎች ፍቅር የሚመስሉ ሽንገላዎች በአለም ላይ አሉ ሄሮድስ ለምን ፈራ ሄሮድስ ይህንን ስልጣኑን ያገኘው በብዙ ሴራና በብዙዎች ህይወት ላይ ወስኖ ነው በሴራ የነገሱ ያለ ሴራ መኖር የሚችሉ አይመስላቸው ይህ ሰው በጨካኝነቱ ብዙዎችን ገድሎ ጀግንነቱን ለቄሳር አስመስክሮ ከሮም ቄሳር ለኢየሩሳሌም ንጉሥ ሆኖ የተሾመ ነው የመጀመሪያውን ንግስና አብያን ያመጣ ነው ፈርዖን ሄሮድስ ብለን ስንጠራ ስመ መንግስት እንጂ የተጸውዖ ስም አይደለም በሀገራችን አፄ ብሎ እንደመጥራት ነው ሄሮድስ ፈርዖን አጼ ብለን እንደምንጠራው ስመ መንግስት እንጂ ስመ ተጸውኦ አይደለም ሄሮድስ ወደ ሞት እየተቃረበ መሆኑ ቢነገረውም ቢያውቅም ገና እኖራለሁ ብሎ የሚገድል ነበረ ሰዎች ገዳይ የሚሆኑት የመጀመሪያው እኖራለሁ ብሎ ስለሚያስቡ ነው ይህ ሰው ያለ ሀገሩን የነገሰው ክርስቶስን ግን በገዛ ምድሩ ተቀናቀነ በእኛ ቋንቋ ባለቤቱን ደባሉ አስወጣ ነው ሄሮድስ ጠባዩን ስንመረምር የመጀመሪያ ለስልጣኑ ስሱ ነበረ ሄሮድስ ለስልጣኑ በጣም በመስጋቱ ታሪክ እንደሚነግረን ልጆቹን ገድሏል ሚስቱን ገድሏል የሚስቱን እናት ገድሏል ለስልጣኑ በጣም ስሱ ነበረ በዚህ ዓለም ላይ ካሉ መጠጦች ሁሉ የከፋው ስልጣን ነው ስልጣን ያሰክራል ከገንዘብ ስስት የስልጣን ስስት ክፉ ነው በልጅ ያስጨክናል በሚስጥ ያስቸክናል በወዳጅ ያስቸክናል በስልጣን ላይ ያሉ በደም ባህር ውስጥ የሚኖሩ ናቸው ስልጣናቸውን የሚነካ ከመሰላቸው ምንም ነገር የሚያደርጉት እንደ ጽድቅ ነው ሰው ኃጢአትን እንደ ኃጢአት ቢፈጽም ምንም አይደለም ኃጢአትን እንደ ጽድቅ የሚፈጽም ግን በስልጣን የተወጋ ሰው ነው ሄሮድስ ለስልጣኑ ስሱ ነበረ ግን የስልጣን መጨረሻውን ሞተ ነው ምራፉ የሚዘጋው ሞተ በሚል ነው ሄሮድስ ሁለተኛ ተንኮለኛ ነበረ ሰብአሰገልና ካህናቱ እንዳይገናኙ ፈለገ ግንባር እንዳይገጥሙ ፈለገ ስለዚህ አንዱን በጓሮ ሸኝቶ አንዱን በፊት በር አስገባ ተንኮለኛ ነበረ ተንኮለኞች ባህርያቸው ምንድን ነው ስንል ሁለቱን እያጋጩ እነሱ መኖር ነው የሚፈለጉት የሰው ወዳጅነት የህልውናቸው አደጋ ይመስላቸዋል ተንኮለኛ ነበረ ሶስተኛ አስመሳይ ነበረ መጥቼ እንድሰግድለት አለ አስመሳይ ነበረ የእምነት መልክ ይዞ ከነቢዩ ሚኪያስ አስጠቀሰ የአምልኮ መልክ ይዞ ደግሞ ሰብአ ሰገልን መጥቼ እንድሰግድለት አለ አስመሳይ ነበረ ወገኖቼ ብዙ ተውኔቶች በብዙ ቦታዎች በብዙ መድረኮች ይከናወናሉ ረጅም ሰዓታት ተውኔት የሚከናወነው በእግዚአብሔር ቤት ነው ረጅም ሰዓታት በአለም ላይ ባሉ መድረኮች አንድ ሰዓት ሁለት ሰዓት ነው ተውኔት የሚደረገው በእግዚአብሔር ቤት ውስጥ ለዘመናት የዘለቁ ተውኔቶች ተዋንያን አሉ አስመሳዮች ማለት ነው ግብዝ የሚለው ቃል የተነገረው ለጻህፍት ፈሪሳውያን ነው ጻህፍት ማለት ብሉይኪዳንን በእጃቸው እየመላለሱ የሚጽፉ ናቸው ፈሪሳውያን ማለት ራሳቸውን እንደተለዩ ሮያን እግዚአብሔር የሚቆጥሩ ናቸው ለሃይማኖት ሰዎች ነው የተነገረው ሄሮድስ አራተኛ አታ ላይ ነበረ ሄዳችሁ እዩና ከዚያ በኋላ መታችሁ ንገሩኝንም ሄጅሰግድለት አለሁ አለ አታ ላይ ነበረ በመጽሐፍ ቅዱስ ላይ ብዙ አታላዮች ተጠቅሰዋል ግያዝን ስናስታውሰው ከአገልግሎት ጥሪው ያደናቀፈው መምህሩን ማታለሉ ነው ኤልሳን አታለለ የንዕማን ለምጽ በሱ ላይ አደረ! ከኤልሳ ኮበለለ! አታላይ የነበረ ሄሮድስ አምስተኛ ገዳይ ነበረ በህፃናት የሚጨክን ነበረ ስልጣን በሽታ ሲሆን በህፃናት ጭምር ያስጨክናል ሄሮድስ እንዲህ አይነት ሰው ነበረ ሰብአ ሰገል በኮከብ ተመርተው ብዙ ሺህ ኪሎ ሜትሮችን ተጉዘዋል አሁን የቀራቸው ከኢየሩሳሌም ቤተልሔም 15 እና 20 ኪሎ ሜትር ነው ጫፉ ላይ ደርሰው አበላሹት አሁንም ምሪቱን መጠበቅ ነበረባቸው ይህንን በቤተ መቅደስ ማውራት ይህንን ለሄሮድስ ማውራት አልነበረባቸው የቤተልሔም ህፃናት እንዲገደሉ ምክንያት ሆኑ ምክንያታቸው ምክንያትነታቸው ሄሮድስ ንጹ አያደርገውም ምክንያት ሆኑ አንዳንድ ጊዜ ጫፍ ላይ ደርሰን እናበላሸዋለን የሀገራችን ህንፃዎች ብዙ ጊዜ ሲወራ የምንሰማው ነገር አለ ያጨራረስ ችግር አለባቸው ይባላል ህንፃው ብቻ አይደለም ፍቅሩ ያጨራረስ ችግር አለበት ትዳሩ ያጨራረስ ችግር አለበት ፖለቲካ ያጨራረስ ችግር አለበት ትልቁ ችግራችን በህንፃው ላይ ይታይ እንጂ ያጨራረስ ችግር ማንነታችን ሆኗል የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል ካለቀ ሁሉን ነገር ደና ደና አድርጎ መሸኘት ነው ስለዚህ የጨዋ ልጅ መሆን ያስፈልገናል ማለት ነው ሰብአ ሰገል ጫፍ ደርሰዋል ብላሹት አንዳንድ ሰዎች ዘመናቸውን በሙሉ አገልግለው መጨረሻ ላይ የሰይጣን እራት ይሆናሉ የፖለቲካ እራት ይሆናሉ ደክመው ደክመው ኖረው አንዳንድ ሰዎች አምነው አምነው መስቀሉን ተሸክመው ኖሮ መጨረሻ ጣዖት አምላክ ይሆናሉ አንዳንድ ሰዎች ዘመናቸውን በሙሉ አገልግለው በሽምግልና የገንዘብ ሎሌ ይሆናሉ የሚበልጠው ችግር ከኋላ አልፎት ለሚያንስ ነገር እጅ ይሰጣሉ አይጥ ወልዳ ወልዳ ጅራቷ ሲቀራት ታንቃሞቶች ይባላል እማሌቄው ላይ የሚያበላሹ ሰዎች አሉ ሰገል ጫፉ ላይ አበላሹት ያ መክብብ ያሰባኪ እንደሚነግረን ከመጀመሪያው የመጨረሻው ይሻላል መጀመሪያው ሁሉም ሰው ጥሩ አዳምና መጀመሪያቸው ጥሩ ነበረ ቃይንም መጀመሪያው ጥሩ ነበረ። ሰው ሁሉ መጀመሪያው ጻንነት ነው ጥሩ ነው አጨራረሱ ነው የሰው ክብሩ በሰማይ አክሊል የተዘጋጀው ላጀማመራ ነው በሰማይ አክሊል የተዘጋጀው ላጀማመር አይደለም ላጨራረሱ ነው መጨረሻዬን አሳምርልኝ ማለት ትልቅ ጸሎት ነው ሰው ስታገኙ መጨረሻን ያሳመረልህ ትላላችሁ አይደለ ብዙ ምርቃቱ ትንሽ የሚኮሰኮስ ይመስለኛል ለራሳችሁ ጸልዩት መጨረሻን አሳምርልኝ ማለት ጥሩ ነው ሄሮድስ ተንኮለኛ ነው አይሁድን አላካቸውም ሄዳችሁ በቤተልሔም አጣሩ አላላቸውም እንዴህ ነገር እኮ የህልውና የጉዳይ ነው ራሴ እጅ አጣራለሁ አላለም አይሁድን ሄዳችሁ አጣሩ ቢል ሄሮድስ የማመን ናፍቆት እያደረበት ነው ብሎ እንዳይጠረጥሩት ነው ራሱ ብሄድም እንዳመለከ እንደ ተከተለ ለመሲሁ እንደሰገደ ህዝብ ይቆጥረበታል ስለዚህም ሰብአ ሰገልን አገራቸው ሩቅ ነው አድረው አያወሩም ብሎ እነሱን ላከ ቁጥር 9 እንዲህ ላል የማቴዎስ ወንጌል ምዕራፍ ቁጥር 9 እነርሱም ንጉሱን ሰምተው ሄዱ እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ያ ኮከብ ለጊዜው ነው የተሰወረው አሁን ብልጭ አለ ለጊዜው ሲሰወር ከአምላክ ምሪት ወደ ሰው ጠየቃ ገቡ አንዳንድ ጊዜ የእግዚአብሔር ፊት ለጥቂት ሰዓት ይሰወረብናል ለጥቂት ወራቶች መንፈሳዊ ድምፆ ጸጥ ይላሉ በዚህ ሰዓት ላይ ከሄሮድስ ጋራ ምክር እንዳንቀመጥ መጠንቀቅ ያስፈልጋል የምንፈልገውን ከሚገድል ጋራ ራእያችንን ከሚገድል ጋራ አብረን እንዳንቀመጥ መጠንቀቅ ያስፈልጋል ስለ ክርስቶስ መወለድ ወትሮም ቢሆን መረጃው የመጣው ከሰማይ ነው የመጀመሪያ ለመቤታችን ለቅድስት ድንግል ማርያም መልአኩ ገብርኤል የምስራች አመጣ ሁለተኛ ለእረኞች መላእክት ክርስቶስ ተወለደ ብለው ስብሀት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብለው መሰከሩ ሶስተኛ ለሰብሰገል ለሰብአ ሰገል መላእክት ያ ኮከብ ተራ ኮከብ አይደለም ለሰብአ ሰገል የመላእክት ዝማሬ ክርስቶስ ሲወለድ በሀገራቸው ሆኖ በሀገራቸው ሰማይ ላይ ተውታል ያንን እንግዳ ነገር ባዩ ጊዜ ነው በአለም ላይ ምን እየተከናወነ ነው አሉ ምርምራቸውን አወጡት እንደገና መጻሕፍትን አገላበጡ በቤተ አይሁድ በቤተ አሕዛብ ምን ይወራል አሉ ያንን ደምድመው ወደ ኢየሩሳሌም ጉዞ ጀመሩ እውቀት ፍልስፍና ወደ ክርስቶስ ሲያደርስ እውቀት ፍልስፍና ለመስገድ ሲያበቃ የተባረከ ነው አልያ በእውቀት ሰይጣን ከሰው ይበልጣል እውቀቱ ግን አላዳ ነውም እውቀቱ አላዳነውም የቅንነት እውቀት የእምነት ምትክ መሆን አይችልም በልደቱ ኮከብ መሪ ሆነ ኮከቡ ወደ ኮከበ ጽባ ወደ ንጋት ኮከብ ወደ ኢየሱስ ክርስቶስ አደረሳቸው በልደቱ የመራ ያኮከብ በስቅለቱ ደግሞ ከዋክብ ተረግፈዋል የክርስቶስ ልደትና የክርስቶስ መስቀል መውት ይናበባሉ የክርስቶስ የሞት ጉዞ የተጀመረው በቤተልሔም ነው ልብ አድርጉ ራሷ ምድረ እስራኤል የተገኘችው በአምላክ ምሪት ነው አብርሃም በምሪት ነው ያገኛት ከሩቅ አገር ከኡር ምድር ከሩቅ አገር ከባቢሎን ከሁለቱ ወንዞች ማዶ በምሪት ነው ምድረ እስራኤልን ያገኘው ሙሴ በመለኮታዊ ምሪት ነው ከነአንን ያገኘው ህዝቡን እየመራ ያወጣው ሰባ በምሪት በምሪት ኢየሩሳሌምን አገኘዋት ኢየሩሳሌም የምትገኘው በምሪት ነው በመለኮታዊ ምሪት ኢየሩሳሌም ቤተ ክርስቲያን ኢየሩሳሌም ወን ኢየሩሳሌም የምትመጣው ህይወት የሚገኙት በአምላክ ምሪት ነው ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ከቡኑም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ልብ አድርጎ ከኢየሩሳሌም ወደ ቤተልሔም ጥቂት ኪሎ ሜትሮች ሲጓዙ ነገስታት ናቸው የሀገሩ ህዝብ ለወሬ እንኳ አልተከተላቸው ሰው ክርስቶስን ሲል ንጉስ እንኳ ቢሆን ሰራዊት አይከተለው ክርስቶስን ስንል ሁልጊዜ ጊዜ ሌጣዎች እንሆናለን አንዳንድ ምልክቶች ለግለሰብ ይሰጣሉ አንዳንድ ምልክቶች ለቡድን አንዳንድ ምልክቶች ለህዝብ ይሰጣሉ ክርስቶስ በድንግልና መወለዱ ግን ለዓለም የተሰጠ ምልክት ነው እግዚአብሔር ሁሉን በቋንቋውን የሚያናግረው አይሁድ ምን ይሻሉ ተባለ ምልክት የግሪክ ሰዎች ምን ይሻሉ ጥበብ ስለዚህ ምልክት ለሚሹ አይሁድ በድንግልና ተወለደ ጥበብ ለሚሹ ደግሞ አህዛብ ፈላስፎች ደግሞ በኮከቡ ተገለጠ እነኚህ ሰዎች የስነ ፈለክ ናቸው የስነ ከዋክብት ተመራማሪዎች ናቸው ከሩቅ ምስራቅ ድረስ ክርስቶስን ለማየት ረጅም ጉዞ ተጉዘዋል እኛ ቤተ ክርስቲያን እንቸገራለን ጥቂት ሜትሮች ለመሄድ እንጨንቃለን በአለም ላይ የመጨረሻ ፈላስፎች ናቸው ቤተልሔም ሲደርሱ ከመጨረሻ ማህይሞች ከረኞች ጋር ተገናኙ ክርስቶስ ሁለቱንም በራሱ እኩል ያደርጋል የመጨረሻውንም ጠቢብ የመጨረሻውንም ያልተማረው በክርስቶስ አንድ ይሆናል ስግደት ሁሉንም እኩል ያደርገዋል ይሄ ብቻ አይደለም ቅዱሳን መላእክትና ያልነጹ የሰው ልጆች በአንድነት ዘምረዋል በማን ልደት በክርስቶስ ልደት የተራራቁ ሁሉ በክርስቶስ ይገናኛሉ ወደ ቤትም ገብተው ህፃኑን ከእናቱ ከማርያም ጋር አዩት የሚደንቅ እኮ ነው ህፃኑን ከእናቱ ከማርያም ጋር አዩት ወድቀውም ሰገዱለት ለህፃን መስገድ አክብሮት አይደለም ምክንያቱም በድሜ የሚበልጡ እነሱ ናቸው ለህፃኑ የሰገዱት የአምልኮት ስግደት ነው ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና እጣን ከርቤም አቀረቡለት ባለጠጎች ናቸው እነኝ ሰው ወርቅ አቀረቡለት ንጉስ ሲሉት ነው እጣን አቀረቡለት ካህነ ሲሉት ነው ከርቤ አቀረቡለት ከርቤ መራራ ነው መራራ ሞትን ለሰው ልጆች ኃጢአት ትቀምሳለ ሲሉት ነው እሚደንቅ ነው የተወለደው ንጉስ በመናገሻ ከተማዋ በኢየሩሳሌም አይደለም በተናቀችው መንደር በቤተልሔም ነው ንጉስነቱና የሚገኝበት ስፍራ ብዙ ጊዜ አይጣጣምም በቤተ መንግስት አልተወለደም በበረት ነው በበረት የተወለደ ንጉስ እሱ ብቻ ነው ከልዕልቶች በአንዱ አልተወለደም ቅዱስና ጌጧ በሆነችው በአንዲት ንጽት ድንግል በአንዲት ድሃ ቤት አደረ ነው የሚለው ሰብአ ሰገል ክርስቶስን የክብር ዘቦች ከበውት አላዩም ንጉስ ነው የሚፈልጉት በዙሪያው የክብር ዘቦች ሳይሆን የበረት እንስሶች ነበሩ ይህ ነገር ክርስቶስን ከመቀበል አላገዳቸውም የእምነት ሰው በሚታይ ነገር ላይ አይመሰረትም የአገሩ ሰው የጠላውን እኛ ምንናርገው አላሉም ሰገዱለት ገበሩለት ክብር ምስጋና ለእግዚአብሔር ይሁን ጌታ ታላቅ እምነትን የሚያገኘው ወትሮም ቢሆን ከአሕዛብ ነው ከአሕዛብ ነው በማቴዎስ ምዕራፍ 8 ቁጥር 10 ላይ ስለ አለቃው የተናገረዋለ አለ ኢየሱስም ሰምቶ ተደነቀና ይላል ለተከተሉት እንዲህ አለ እውነት እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አሁንም ትልቅ እምነት ከማን ተገኘ ከሰብአሰገል ተገኘ ስግደታቸው ዋጋ የከፈሉበት ነው ከሩቅ ምስራቅ ድረስ ቆጥበው ይዘውት የመጡት ስግደት ነው እነህ ሰዎች በተፈጥሮ ውስጥ እግዚአብሔርን የፈለጉና ያገኙ ሰዎች ናቸው ከአጠቃላይ መገለጦች አስተርኤዎች አንዱ በተፈጥሮ እግዚአብሔርን ማሰስ ነው እግዚአብሔር በፍጥረቱ ተገልጧል እግዚአብሔር ይላሉ አባቶች በፍጥረቱ ለፍጥረቱ ይታወቃል አብርሃም በተፈጥሮ መምህርነት ነው እግዚአብሔርን ያገኘው ፍጡር ያለ ፈጣሪ ሊኖር አይችልም ይሄ ሁሉ ኪነ ፍጥረት ይሄ ሁሉ ስነ ፍጥረት እንዲሁ አልተገኘም ሰሪ አበጀ ያለው ባክ ተገለጥልኝ ብሎ ተገለጠ አብርሃም ከጣዖት ቤት የፈለሰው በተፈጥሮ መምህርነት እግዚአብሔርን አግኝቶ ነው መዝሙር 18 ቁጥር አንድ ጀምሮ እንዲህ ላል ሰማያት የእግዚአብሔርን ክብር ይናገራሉ የሰማይም ጠፈር የእጁን ስራ ያወራል ቀን ለቀን ነገርን ታወጣለች ለሊትም ለለሊት እውቀት ትናገራለች ነገር የለም መናገርም የለም ድምፃቸውም አይሰማም ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ሰማይ ዝም ብሏል ይህንም መና ይዞ ግን በዝምታው ይናገራል ሌትና ቀን ሲፈራረቁ ጩኸት አይሰማም ግን በዝምታቸው የሚያስመሸውና የሚያነጋውን እግዚአብሔር ጨለማውን ብርሃን ብርሃኑን ጨለማ የሚያደርገውን እግዚአብሔርን ይተርካሉ እግዚአብሔር በፍጥረቱ ይታወቃል እግዚአብሔር መምህራን ባይልክ እንኳ ሰው በተፈጥሮ መርምሮ ሊያገኘው ግዴታ ተጥሎበታል በተፈጥሮ እግዚአብሔርን አለማወቅ ያስጠይቃል ይህን በሮሜ አንድ ቁጥር ሀያ ላይ የምታነቡት ነው አዎ ስለ ብርሃን የሚያጠኑ ስለ ኮከብ የሚያጠኑ ሰብአ ሰገል ብርሃኑን ጌታ አገኙት ስለ ዘመን የሚያጠኑ የዘመናትን ጌታ አገኙት ወገኖቼ የዚህ ዘመን ፍልስፍና ነው የሚያስክደው የጥንት ፈላስፎች እግዚአብሔርን በፍልስፍናቸው ያዩት ነበረ በፍልስፍናችን ውስጥ እግዚአብሔርን ካላየ ነው ድንቁርና ነው ከንቱ ድካም ነው እነህ ሰዎች ምርምራቸውን ከእምነት ጋር አገናኙት ግኝታቸውን ደግሞ ከትንቢት ጋር አገናኙት ድምዳሜያቸውን መድረሻቸውን ደግሞ ከአምልኮት ጋር አዋቀሩት አዎ ተመራምረን በምነት ማሰር አለብን አለበዛ ተጠራጥሮ መቅረት ነው ያገኘነው ነገር ካለ ከትንቢት ማዛመድ አለብን በዚህ ዘመን እንዲህ እንዲበራ ተፈቅዷል የመጨረሻው ዘመን አንዱ ምልክት እውቀት ይበዛል የተባለው ስለዚህ እውቀት በጣም ሲበዛልን ትንቢቱ ስለደረሰም ነው እንጂኛ ልዩ ሰው ስለሆንን አይደለም አይደለም ዳንኤል 12ና አንብቡት አንድ ነገር ላይ ደምድመን ስንደርስ አምልኮት ማቅረብ አለብን ድንቅ አምላክ ነ በዚህ ቅጠል ላይ ይህን ያደረግ በዚህ እንስሳ ላይ ይህን የሰራ በሰው ላይ ይህንን የከወን ድንቅ ነህ ብለን በአምልኮ ማሰር አለብን በአምልኮ ያልታሰረ ነገር ሁሉ የሚበተነዶ ነው አዎ ስለ ክርስቶስ መምጣት ለማወቅ አህዛብ ይችላሉ የበልአም ትንቢት አለ አሕዛባዊ ነቢይ ጠቢብ የሆነው በልአም ኮከብ ከእስራኤል ይወጣል ብሏል የዕብራውያን መጽሐፍት ደግሞ ከክርስቶስ ለ 3 ዓመት ቀደም ብለው ተተርጉመው በዓለም ላይ መነበብ ጀምረዋል ወደ ግሪክ ተተርጉመ ወደ ጽር ቋንቋ ተተርጉሞ እንደገና ለየት ያለ ኮከብ ታየ በዚህ ሁሉ ታግዘው ወደ ኢየሩሳሌም ገሰገሱ ክርስቶስ በሁሉ እንደሚጠበቅ ይህ ምልክት ነው በህዝብም በሀሳብም አዎ በነገስታት ፊት ባዶጅ መገኘት ክልክል ነው በንጉሱ በእግዚአብሔር ፊት በንጉሱ በክርስቶስ ፊት ባዶጃቸውን አልቀረቡም ጠቢባን ከሰገዱለት እርሱ ምንድን ነው ማለት ነው የጠቢባን ጠቢብ ነው ነገስታት ከሰገዱለት እርሱ ምንድን ነው የነገስታት ምንድን ነው ንጉስ ነው እነኝ ሰዎች በልባቸው ላይ የፍቅሩ ኮከብ ባያበራ ኖሮ በታየው ኮከብ ተመርተው ከሀገራቸው አይነሱም ነበረ ኛውም ውጫዊ ምልክት በልባችን ላይ የፍቅሩ ምልክት ከሌል ላያነቃቀን ይችላል በኮከብ ተመርተው ወደ ክርስቶስ መጡ? ጴጥሮስ ደግሞ በዶሮ ተሰብኮ ንሳ ገባ ሰዎች በተፈጥሮ ክርስቶስን ካወቁ በመምህራን ማወቅ አለብን። በዶሮ ተሰብከው ንሳ ከገቡነ ጴጥሮስ እኛ በመምህራን ተሰብከልን ለንሳ መብቃት አለብን ቁጥር 12 እንዲህ ይላል ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል እግዚአብሔር ምሪት ከሚገልጽበት ነገር አንዱ ህልም ነው ይህን ማቴዎስ ሁለት በጣም በመደጋገም ይነግረናል ሰባሰገል ደክመዋል ራሳቸውን አዋርደዋል ገንዘባቸውንም ብለዋል ሰጥተዋል ለመንፈሳዊ ነገር መድከም አለብን እንደገና ራስን ማዋረድ ትዉት መሆን አለብን ገንዘባችንን መስጠት አለብን የቤተልሔም ነዋሪዎች ይሄ ሁሉ ብርሃን ሲበራ ይሄ ሁሉ እንግዳ ሲመጣ ቸላሉ ኋላ በልጆቻቸው ሞት ግን አለቀሱ እልቂቱን ያመጣው ቸልታቸውም ነው ቸልታዎች ለልቂት ይዳርጋሉ ታላላቅ እልቂቶች በአለም ላይ የመጡት በቸልታዎች ነው እውነትን ችላ በማለት ክርስቶስን ችላ በማለት ግን እነርሱ ያልተቀበሉት በእውነትም ከቤተ መንግስት ነበር የሚጠብቁት እሱ ግን ከበረት መጣ እነርሱን ብሎ መጣ አልተቀበሉትም አዎ ሰብአ ሰገል ገና በኢየሩሳሌም ሳሉ ስደቱ ቢነሳ ኖሮ የክርስቶስ ስደት ቢመጣ ኖሮ ምን ይሆን ነበረ ስንል እኛኑ ሰደው በአገራችን እና ኖሮ ይሉ ነበር ሁለተኛ አይሁድን ይጠሉ ነበረ ሶስተኛ መሲሁን ይጠራጠሩ ነበረ እንደ ሰገዱ በዛው ወደ ሀገራቸው ሄዱ አንዳንድ ጊዜ ወደ ቤተ ክርስቲያን የሚመጡ ሰው እንደሰገዱ በዛው መሄድ አለባቸው የቤተ ክርስቲያን ፖለቲካ ሊያስገዳቸው ይችላል የዓለም ፖለቲካ በአምስት ዓመት አንዴ ነው ምርጫ ስላለ የቤተ ክርስቲያን ፖለቲካ ምርጫ ስለሌለ በየቀኑ ነው አባራም አባራም ጌታ ልባቸው ምን አደረገላቸው ጠበቀላቸው እሱ የእምነታችን ራስ ነው እምነታችንን ደግሞ መልሶ ምን ይለዋል ይጠብቀዋል ክብር ለእርሱ ይሁን እነርሱም ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ህፃኑን ሊገድለው ይፈልገዋልና ተነሳ ህፃኑንም እናቱንም ይዘው ወደ ግብፅ ሽሽ እስክነግርህም ድረስ በዚያ ተቀመጥ አለው ሄሮድስን እና የሚሽረው ክርስቶስ በሄሮድስ ተገፋ የሚደንቅ ነው አንዳንዴ በሚያንሱን ብንገፋ ብዙ ሊደንቀን አይገባም የአጽናፈ ዓለሙ ንጉስ በአጥቢያ ንጉስ ተሰደደ ሚደንቅ ነው የመንግስቱ ግዛት ሰፊ የሆነው ባለጠባብ ግዛት በሆነው ተገፋ የዘላለሙ ንጉስ በጊዜያዊ ንጉስ ተሰደደ የአብ ክርስቶስ በሮማ መንግሥት ወኪል በሆነው በሄሮድስ ተገፋ የግፈኞች ግፈኛ የሆነው ንጉስ የደጎች ደግ የሆነውን ክርስቶስን አሳደደ አዎ የክርስቶስ ዜናው ተዳረሰ ለአገሩ ሁሉ ተዳረሰ ንጉስ ሰማው አገር ሰማው ነገር ግን ህፃኑ የለም ተሰዷል አዎ የምቀኝነት አውራው ሄሮድስ ነበረ የምቀኝነት አውራው አምላክን የሚያሳድር ነው በአምላክ ክብር የሚቀና ነው በአምላክ ስግደት የሚቀና ነው ሄሮድስ ሃይማኖት ቢኖረው ኖሮ ይሰግድ ነበረ ሃይማኖት ባይኖረው ደግሞ የነኝን የሚያሉ ትልቅ ሰዎች እንዴት ተሞኙ ብሎ ንቆ ነበረ ከሁለት ያለሆነ ሰው ነው እርሱም ተነስቶ ህፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራውት የተባለው እንዲፈጸም ወደ ግብፅ ሄደ ሄሮድ ስም እስኪ ድረስ በዚያ ኖረ ያ ለስልጣኑ የፈራው የህይወት ዘመኑ ጠለቀ አንዳንዴ ለስልጣን እንጨነቃለን ነገር ግን የእድሜው ማታ መጥቷል አንድ ዘመን እስራኤል በግብፅ ነበረች አንድ ዘመን እስራኤል በግብፅ ሲኦልን አስተናግዳለች ዛሬ ግን እስራኤል ለጌታ ሲኦል ሆነች አንዳንድ ጥሩ ቦታዎች ሳይቀር ለእኛ ክፉ የሚሆኑብን ጊዜዎች አሉ የእግዚአብሔር እዙ ሲያሳድደው የህዛብን ምድር ተጠጋ ልባርጉ ጌታ እኛን ያባብላል እኛን ይጠይቃል እንቢ ስንል እሱ ግዛቱ ሰፊ ነው ጌታ ብቻ አይደለም በዚህ ግድያ ካመለጡ ህፃናት አንዱ መጥምቀ መለኮት ዮሐንስ ነው መጥምቀ መለኮት ዮሐንስ በዚህ ግድያ አመለጠ ዮሐንስ አሁን ቢያመልጥም በሰላሳ 30 አመቱ ግን ይሞታል ዮሐንስ ቀድሞ መሞቱ ግን ሰዎች ከክርስቶስ ጋር እንዳያፎካክሩት ነው ስለዚህ በሞቱም ከክርስቶስ ቀደም ብሎ ሙቷል ዮሐንስ በሄሮድስ ተስቶ በሌላኛው ሄሮድስ ሞተ ኢየሱስ ወደ ግብፅ ዮሐንስ ደግሞ ወደ በረሃ ተሰደዱ በማለዳው ጀምሮ ለእግዚአብሔር ሰዎች የማተውን አለምናት ዮሐንስ ህጋዊ ካህን ነው ክርስቶስ ህጋዊ ንጉሥ ነገር ግን ቤተ መቅደሱም ለዮሐንስ አልሆነም ዙፋኑም ለክርስቶስ አልተሰጠም አዎ ዮሐንስን የምናደንቀው ካህን የካህን ልጅ ነው ሊቀ ካህንነትን ወራሽ ነው ነገር ግን ሐላፊውን በግ ያልሰዋ ነው የዘላለሙን በግ ለዓለም ያስተዋወቀ ነው ያንን የዘላለም በግ ሊቀ ካህኑ ዮሐንስ ነው ለዓለም ያስተዋወቀው የማስተስሪያውን በግ ሊቀ ካህኑ እንደሚመርጠው ዮሐንስም ለዓለም አስተዋወቀው እንቀጥል ስቲ ወደ ግብፅ ለምንድን ነው ክርስቶስ የተሰደደው ትንሽ በትንሽ ክርስቶስ ወደ ሌላ ሀገር ለምን አልተሰደደም የመጀመሪያው ለመመለስ ቀላል ስለሆነ ነው ዋናው ተልእኮ ያለው እስራኤል ምድር ላይ ነው ስለዚህ እስራኤል ለግብፅ የግብፅን ድንበር ለመንካት ደቂቃዎች ነው ከእስራኤል ይሄ ብቻ አይደለም በግብፅ እስክንድሪያ የሚኖሩ አንድ ሚሊየን በላይ አይሁዶች ነበሩ በዛ ዘመን ስለዚህ ወገን ለማግኘትም ነው ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን ሁለት ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ የሄሮድስ ግምትና ፍርሃቱም ነበረ ከንቱ ነበረ እነዚህን ሕፃናት ማስገደል እነዚህን ሕፃናት መጨረስ አልነበረበትም ምክንያቱም ሄሮድስ ግምቱን የሚያምን ንጉሥ ነበረ ለብዙ ህፃናት እልቂት ምክንያት ሆነ ዛሬም በዓለም ላይ ያሉ መሪዎች የሄሮድስን መንፈስ ይጋራሉ በብዙ የሰለጠኑ ሀገሮች ሳይቀር ለህፃናትና ለወጣቶች አደንዛዥ እጽ የሚያቀርቡት መሪዎች ናቸው ሰው ካልደነዘዘ የእነሱን ወንበር የሚያይባቸው ይመስላቸዋል ስለዚህ ሬሳ የሚመሩ ናቸው አደንዝዘው የሚነዱ ናቸው ስለ ሀገሩ ስለ ክብሩ ግድ የሌለው ንጉስ ግድ የሌለው ህዝብ ለመፍጠር የሚፈልጉ ናቸው ህፃናትን መግደል በሰይፍ ብቻ አይደለም ህፃናትን ትውልድን ወጣቶችን በተለያየ ነገር መግደል ሊኖር ይችላል ሄሮድስ እንዳደረገው ነው ዛሬም ህፃናት በብዙ መንገድ ይገደላሉ በብዙ መንገድ ራሳቸውን እንዳያውቁ ሀገራቸውን እንዳያውቁ ታሪካቸውን እንዳያውቁ ሆነው ይገደላሉ ገና ህፃን አይምሯቸው በቂምና በቀል ተበክሎ እንዲሞቱ ሞተው እንዲኖሩ ይደረጋል ሮድ ስሱ ነበረ ግን አጣው ለሰው ሁሉ ላመፀኛም አንድ ኬላ አለም ያቆሞት የሚባል ያንን ያለፈ የተሻገረ ማንም የለም ለዚህ ነው ሟችን ሰው አትፍሩት የተባለው የሚያስፈራው ህያው እግዚአብሔር ነው ክብር ምስጋና ለእርሱ ይሁን እንቀጥለዋለን የጌታ ስደት ለስደተኞች ተስፋ ነው መጽናኛ ነው ዛሬ በስደት ያሉ ወገኖች በማይመች ሁኔታ ውስጥ የሚያልፉ የጌታን የግብፅ ስደት አስበው ሊጽናኑ ሊረጋጉ ለቅዱሱ ያልሆነች አለም ለእኔማ እንዴት ትሆነኛለች ብለው ልባቸውን ሊደግፉ ይገባል አቤቱ አምላካችን ሆይ እናመሰግናሃለን ስለሰጠን ጊዜ ስለበጎ በረከት በሰማይም በምድርም እልፍ ምስጋና ብዙ አምልኮት ለአንተ ይሁን ደግሞም የመሰደድህን ነገር እንድናሰላስል እንድንተርቅ ደግሞ ስለፈቀድክልን ክብር ምስጋና ለአንተ ይሁን መሰደድህ ቤዛ ሁኗቸው ደግሞ ከሀገራቸው ከቀያቸው ከመንደራቸው ከወገናቸው ከዘመዳቸው ተፈናቅለው ያሉትን ሁሉ ደግሞ በሰላም እንድትመልስልን አቤቱን ለምንሃለን እንደ ቸርነተ ስለ ስደተኞች ምናስብ የምንጸልይ የምንናገር የምንሟገት ለስደተኞች እጃችንን የምንዘረጋ አድርገን በረከትህን ለሁላችን ሰላምህን ለሀገራችን እዘዝልን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን